ፑቲን የኮራባቸው ኢራን ለሩሲያ በብዛት ያመረተቻቸው አስፈሪዎቹ አዲስ ድሮኖች። በዛሬው ዝግጅታችን አስገራሚው የኢራን ድሮኖች የምናስቀኛችሁ ይሆናል። የኢራን ድሮኖች አይነትና ብዛት እንዲሁም የቴክኖሎጂ አቅም የምናስቀኛችሁ ሲሆን ካለማችን በሚሳኤል ቴክኖሎጂና በብዛት መሪ የሆነችው ኢራን ምን ያህል ድሮኖች እንዳመረተች እጅግ አደገኛና አስፈሪ ድሮን ምን እንደሆነ የረቀቀ የመሳሪያ ቴክኖሎጂ አቅሙን የዚህን ድሮን ዋጋ ሩሲያና ድሮኑ ምን እንደሚያገናኛቸው እነዚህ እጅግ አደገኛና አስፈሪነታቸው ብቃታቸው ምን ያህል ልዩ እንደሆነ የድሮን አጠቃቀማቸውን ጨምሮ ስለ ድሮኖቹ የማይታመኑ መረጃዎችን በቆይታችን የምንመለከት ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ ያክብሮ ግብዣችን ነው ያለን። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስና ወቅታዊ የሆኑ መረጃዎች እንዲደርሱት ቻናላችንን ሰብስክራይብ ቪዲዮውን ላይክ በማድረግ ቤተሰብ ይሁኑ ያለን። ወደ መረጃው እናሳልፋችሁ። በዓለማችን ከተከሰቱ ጦርነቶች ሁሉ በቀጣዩ ወር ሁለተኛ አመቱን በሚይዘው የሩሲያና ዩክሬን ጦርነት ጊዜ ጥቅም ላይ የዋሉ የጦር መሳሪያዎች በዘመናዊነታቸውም ሆነ በሚያደርሱት ወሰን የሌለው ውድመት ተወዳዳሪ የሌላቸው እጅጉን የረቀቁ የጦር መሳሪያዎችን መመልከት ችለናል። በሁለቱ ሀገራት መካከል እየተካሄደ በሚገኘው ጦርነት ሩሲያና ዩክሬን ከሚያመርቷቸው የተለያዩ የጦር መሳሪያዎች በተጨማሪ የተለያዩ ሀገራት የሚያመርቷቸውን የጦር መሳሪያዎች እየተጠቀሙ ዛሬ ድረስ ያላባራ ልቂት ውስጥ ተዘፍቀዋል። በዚህ ጦርነት ወቅት ጥቅም ላይ ከዋሉ የጦር መሳሪያዎች መካከል ድሮን፣ ታንክ፣ ምድር ለምድር ተምዘግዛጊ ባሊስቲክ ሚሳኤሎች፣ ተዋጊ ጀት፣ ሮኬትን ጨምሮ ሌሎች የጦር መሳሪያዎችን በመጠቀም የውድመት መጠኑ ይለያይ እንጂ ብዙ ኪሎ ሜትሮችን የሚጓዙ መሳሪያዎችንም ተጠቅመዋል። በሩሲያና ዩክሬን ጦርነት የተለያዩ ሀገራት የተለያዩ የጦር መሳሪያዎችን በማምረት ሩሲያና ዩክሬንን ገበያ በማቅረብ ረብጣ ገንዘብ ወደ ካዝናቸው ማስገብተዋል። በተጨማሪም እንግሊዝ፣ ካናዳ፣ አሜሪካ፣ ጀርመንና ሌሎች ሀገራትንም ጨምሮ ዩክሬን በጦር መሳሪያ ወታደራዊ መረጃዎችና የገንዘብ ድጋፍ በመደገፍ ጦርነቱን አቀጣጥለውታል። በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነት ድሮን ለሁለቱም ወገን ለሩሲያም ሆነ ለዩክሬን የጠላትን ቦታ ለማወቅና የከባድ መሳሪያ አረሮችን ወደ እነርሱ አቅጣጫ ለመተኮስ የድሮኖች ጥቅም ከፍ ያለ በመሆኑ ሁለቱም ሀገራት መካከል አጥፍቶ ጠፊ የሆኑ ድሮኖችን እየተጠቀሙ ይገኛሉ። ከነዚህ ድሮኖች መካከል ካማኪዝ ድሮኖች ተጠቃሽ ናቸው። ካማኪዝ ድሮኖች ኢራን ሰራሽ ሻሂድ 136 ሲሆን ሩሲያ ከዩክሬን ጋር ያደረገችው ባለው ጦርነት በጦርነት ቀጠናው ላይ ከፍ ብሎም ይበራል። ካማኪዝ ድሮኖች ጉዳት የሚያደርሱት ተቀጣጣይ ነገሮችን ይዞ በመብረር ከኢላማቸው ጋር እየተላተሙ በሚፈጥሩት ፍንዳታም ነው። ሻሂድ 136 ድሮን 2.5 ሜትር የሚረዝም ክንፍ ያለው ሲሆን ከራዳር ውጪ ሆኖ የመብረርም አቅም አለው። በአንድ ጊዜ ብዙ ሆነው ጥቃት ለማድረስ ስለሚነሱ ለመከላከልም ከባድ ናቸው። ካማኪዝ ድሮኖች እያንዳንዳቸው እስከ 20000 ዶላር ያወጣሉ። ሩሲያ ግራኒየም 2 ብላ የምትጠራው የድሮን ተቀጣጣይ ነገር ከፊተኛው አካሉ ጋር በማያያዝ ጥቃት እንዲፈጸም ትዕዛዝ እስኪሰጠው ድረስ ኢላማው ላይ በመሽከርከር ይቆያል። የዚህ ድሮን አምራች የሆነችው ኢራን በመቶዎች የሚቆጠሩ ሻሂድ 136 ድሮኖችን ለሩሲያ በረብጣ ገንዘብ አቅርባለች ቢባልም ኢራን ጉዳዩን ማስተባበሏም ይታወሳል። ሩሲያ ያላት የሻሂድ 136 ድሮን ቁጥር ከመላምት የዘለለ ቁጥር እስካሁን አይታወቅም። ሩሲያ ሻሂድ 136 ድሮንን በመጠቀም በዩክሬን ምድር ላይ ላደረሰችው ጥቃት የዩክሬን ባለስልጣናት ሻሂድ 136 ድሮን ራሳቸው አጥፍተው ኢላማቸውን ለመምታት በከፍተኛ ቁጥር የሚመጡ ድሮኖችን ሙሉ በሙሉ መጥቶ መጣል እጅግ አደጋች እንደሆነባቸውም ተናግረዋል። ዩክሬን እነዚህን ሰው አልባ አውሮፕላኖችን ስለመጠቀማ የሚታወቅ ነገር ባይኖርም አሜሪካ ራሷ ያመረተቻቸውን 700 ስዊች ብሌድ ካሚካዝ ድሮኖች ለዩክሬን እንደምትልክ አስታውቃ ነበር። ዩክሬን ከሩሲያ የሚደርስባትን ጥቃት ለመቋቋምም ቱርክ ሰራሹን ባይራክተር ቲቢ2 የተባለውን ድሮን ትጠቀማለች። የዚህ ድሮን መጠን ከትንሽ አውሮፕላን ጋር ይስተካከላል። ካሜራ የተገጠመለት ሲሆን ጨረርን ተከትሎ ቦምብ መጣል የሚችል ቴክኖሎጂም በውስጡ ይኖረዋል። የሁለቱ ሀገራት ጦርነትን መጀመር ተከትሎ በቴክኖሎጂ የረቀቁ የጦር መሳሪያዎችን በማምረት ኢራን ያንበሳውን ድርሻ ትይዛለች። ከነዚህ የጦር መሳሪያ ምርቶች መካከል የድሮን ምርት ተጠቃሽ ሲሆን በቅርቡ ለዚሁ ጦርነት የሚውል 1500 ኪሎ ሜትሮች በመጓዝ ወታደራዊ ኢላማዎችን መቃኘትና መምታት የሚችለው ሻሂድ 107 የሚል መጠሪያ የተሰጠው ድሮን አምርታ
በሩሲያ እና በዩክሬን ጦርነት ላይ አዲስ አጥፊ ጦር መሳሪያን ለሩሲያ ለማቅረብ ዝግጅቷን ጨርሳለች። ሩሲያ ሻሂድ 107 የተሰኘውን ድሮን መጠቀም ከጀመረች የዩክሬን ዋና ዋና ወታደራዊ ዞታዎችና ከምራባውያን የተሰጧትን የሚሳኤልና ሮኬት መቃወሚያዎችን በመቃኘት ጥቃት ማድረስ የሚያስችልም ነው። ሩሲያ ከጦር መሳሪያ ምርት ግብይት ጋር ተያይዞ ስሟ በተደጋጋሚ ከኢራን ጋር ቢነሳም የጦር መሳሪያ ማምረት አቅሟን በ2030 በፈረንጆቹ አቆጣጠር 32000 ድሮን በአንድ አመት ማምረት የሚያስችል አቅም እንደፈጠረች ሮይተርስ ባወጣው ዘገባም ገልጿል። የዓለምን መልክ የቀየረው የሩሲያና ዩክሬን ጦርነት የኢራን ምርት የሆነውን ሻሂድ 107 ድሮኖች በ500 ኪሎ ሜትሮች ጉዞ ታጅቦ ጥቅም ላይ የዋለ ከሆነ በዓለም ደረጃ ያስከተለ ያለውን የኢኮኖሚ ድቀት በማሳደግ ዓለም አቀፍ የኢኮኖሚ ስብራትን ያስከትላል። የችግሩ ነበልባል የጦርነቱ ቀዳሚ ገፈት ቀማሽ የሆነችው ዩክሬንን ከሁሉ በፊት ቢገርፋትም በሩሲያ ላይ የተጣለው የፋይናንስ ማዕቀብ የገንዘብ ዝውውርና ንግዱን በመጉዳት የሸቀጦች ዋጋ እንዲያሻቅብ ምክንያት ይሆናል። በተለያዩ ዓለም ሀገራት የዋጋ ግሽበት መባባስ ዛሬም ድረስ መፍትሄ ያልተገኘለትና ዓለም በጠቅላላ ያናገው የሩሲያና ዩክሬንም ጦርነት ነው። የአውሮፓ ሀገራት ጦርነቱን ተከትሎ ለነዳጅ ለደህንነት ለመከላከል የሚያወጡት ገንዘብ በመጨመሩ በአመታዊ በጀታቸው ላይም ጫና አሳድሮባቸዋል። በተጨማሪ በርካታ ሀገራት የሩሲያን ሀብት ለማገድ የጀመሩት እንቅስቃሴ በማገገም ላይ የሚገኘውን የዓለም ገበያ የሚጎዳ ሲሆን ባለሀብቶቹም ሀብታቸውን ከማፍሰስ እንዲቆጠቡም አስገድዷቸዋል። በተለያዩ አካባቢዎች ከፍተኛ የምግብና የነዳጅ ዋጋ ጭማሪ መከሰቱ የዓለምን ህዝብ ፈተና ላይ በመጣል ከፍተኛ የሆነ ዓለም አቀፍ የፋይናንስ ዝውውር ተጨማሪ ፈተናም ሆኗል። በጦርነቱ የኤሲያና ፓስፊክ ሀገራት ከሩሲያ ጋር ያላቸው ግንኙነት የተገደበ መሆኑ ጫናውን በቀጥታ እንዳይነካቸው ቢያደርጋቸውም በአውሮፓና በዓለም ኢኮኖሚ ላይ ያለው እድገት መቀዛቀዝ ከፍተኛ ምርት የሚልኩ ሀገራትን መጉዳቱ አይቀርም። በግጅቱ መጠነ ሰፊ ጉዳት እየደረሰባቸው ከሚገኙ የኤሲያ ሀገራት መካከል በከፍተኛ መጠን ነዳጅ ወደ ሀገራቸው የሚያስገቡት ህንድና የተወሰኑ የፓስፊክ ደሴቶችም ይጠቀሳሉ። ጦርነት መቼ እንደሚጀምር እንጂ መቼና እንዴት እንደሚጠናቀቅ አይታወቅም ቢባልም ዓለም ያጋጠመ ላለው የኢኮኖሚ መንገዳገድ ዋነኛው መውጫ መንገድ የጦርነቱ መቋጨት ነው። መቼ የሚለው ግን ዛሬም መልስ የለውም። በመሆኑም ሀገራችን የራሳቸውን ስልት እየቀየሱ የሚደርስባቸውን ጫና ለማቃለል የሚያደርጓቸውን ጥረቶች ተጠናክረው ሊቀጥሉ ይገባል። ኢትዮጵያም ከጦርነቱ ቀጠና በሺዎች ማይሎች ብትርቅም ቀውሱ ከሚያስከትለው ኢኮኖሚያዊ ጫና ማምለጥ አልቻለችም፣ አትችልምም። የተጽዕኖ በትር ለመቋቋም የሚያስችል ስልት ቀይሶ መስራት ግን ትክክለኛው መውጫ መንገድም ይሆናል። ውድ የተከበራችሁ የሁሉ ዴሊ ቤተሰቦቻችን በዛሬ ዝግጅታችን እንደተደሰታችሁበትና ስለ አዲሶቹ የኢራን ሻሂድ 107 ድሮኖች በቂ መረጃ እንዳገኛችሁ ተስፋ እናደርጋለን። የዛሬውን ፕሮግራማችንን በዚህ አበቃን። ያላችሁን አስተያየት በኮሜንት አድርሱን። ለቀጣይ ለእናንተ የሚያስገርሙ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቷን መጫን እንዳይረሱ። ጤና ይስጥልን።